በኔ ምክንያት ሀገር አይከፋትም ጭንቀት ስጋት አልደርብባትም ለዓለም ሀሳብ እድል የማልሰጣት እኔ ነኛ ታዛዥ መልካም ወጣት ተናስጥልኝ እንኳን ደህና መጣችሁ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የቦርድ መሪዎች ናቸው በመካከላችን የተገኙት የእግዚአብሔር ስም የተባረከ ይሁን አሜን ከአዲስዋ ድረስ እዚህ የመጣ ነው እግዚአብሔርን ለማመስገን ወንድማችን ይሁንን እግዚአብሔር ስለሰጠን እግዚአብሔርን ለማመስገን ከበእናንተ ፊት ቆመን እሱንም እግዚአብሔር ይባርክ ብለን ለማበረታታት ነው እኔ መጋቢ ሰንበቶ በሸባላለሁ የኢትዮጵያ የህይወት ብርሃን ቤተክርስቲያን ፕሬዝዳንትና የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የቦርድ ሰብሳቢ ነኝ በቀኝና በግራ የቆሙ እንደገና ደግሞ የቦርድ አባላት ሆነው ያገለግላሉ በግራ ያለው ፓስተር ደሳለኝ አበበ መሰረ ክርስቶስ ፕሬዝዳንትና የወንጌላውያን ቤተክርስቲያናት ህብረት የቦርድ ምክትል ሰብሳቢ ናቸው በቀኝ ያሉት መጋቢ ታምራት ታረቀኝ ይባላሉ የኢትዮጵያ ገነት ቤተክርስቲያን ዋና ጻፊና የኢትዮጵያ ወንጌላውያን ቤተክርስቲያናት ቦርድ አባል ነው እንግዲህ እግዚአብሔር ሰው እንዲሰጠን ሁሉ ጊዜ እንጸልያለን ተጽኖ የሚፈጥሩ ትውልድን የሚያስከትሉ ለውጥ የሚያመጡ ሰዎችን እግዚአብሔር እንዲሰጠን ሁሉ ጊዜ እንጸልያለን ግን ሲሰጠን የማየት ችግር አለብን እንደ ኢትዮጵያ ቤተክርስቲያን ወንድማችን ዮናታንን ሰጥቶን እናንተን የሚመስል ትውልድ እየፈጠረ እየቀረጸ ስላለ በሱ ስለተገለጠው ጸጋ የአምላካችን የእግዚአብሔር ስም ለዘላለም የተመሰገነ ይሁን ወጣት የቤተክርስቲያን ተስፋ ነው ወጣት የሀገር ተስፋ ነው እናንተ ስላላችሁልን የኢትዮጵያ ቤተክርስቲያን ተስፋ አላት ሀገሬ ኢትዮጵያ ተስፋ አላት እናንተን ስላገኘን እግዚአብሔርን እናመሰግናለን የእግዚአብሔር ስም የተባረከ ይሁን አምናለሁ እናንተ ቤተክርስቲያንንም ሀገሬንም ትቀይራላችሁ አሜን ይሁን እንወዳለን በጎን ይቆመን ሀገራችን ኢትዮጵያን እናገለግላለን ይህንን ትውልድ ደግሞ እናገለግላለን ትከጥላለህ አንደኛ ነው እግዚአብሔር ተመሰገነ ይሁን እናንተን ማየት ያስደስታል በጣም እግዚአብሔርን እጅግ አድርገን እናመሰግናለን እንግዲህ ብዙ ታሪኮች አሉ በአገራችንም በቤተክርስቲያን ታሪክም እናንተ ማታውቁት እኛ ትንሽ ቀማመስ ነው ብዙ ነገሮች አሉና አይናችን ትልልቅ ልባችን ትንንሽ ሆኖ አስቸግሮናል በብዙ መንገድ ትልልቁ አይናችን ስተት ብቻ ነው የሚያየው የወደቀን ብቻ ነው የሚያየው እነታን መካድ ግን አይቻለም ስለዚህ አይተን አምነን እውቅና ለመስጠት ተባረክ ለማለት ነው የመጣ ነው ሌላ ስራ የለም ጌታ ይባርካችሁ ወንድሞቼ እንዳሉት በመካከላችሁ የተገኘ ነው አንደኛ እናንተን በመቅረጽ ሂደት ውስጥ ትልቁ ዋጋ እየከፈለ ያለውን ወንድማችንን ዮናታንን ቴንክ ዩ ለማለት ነው እና እግዚአብሔር ይባርክ ሁለተኛው ነገር ደግሞ ለመቀረጽ ፈቅዳችሁ የተሰለፋችሁትን የኢትዮጵያ ቤተክርስቲያን እና የኢትዮጵያ ልጆች እናንተን ለማመስገን ነው።
ለኔ ወጣትነትን እንደዚህ ነው ማነበው። ወጣትነት የትላንት ዛሬ ደግሞም የነገ ዛሬ ብዬ ነው ማነበው። ምክንያቱም የትላንት ማንነታችሁ ዛሬ ላይ ያላችሁበት ነው። የዛሬ ማንነታችሁ ደግሞ ነገም ያኖራችሁ ነው። ስለዚህ ፊንላንዶች ሲናገሩ እንደዚህ የሚል አባባል አላቸው። አባባላቸው ምንድነው? በወጣትነቱ ያልሰራ በሽምግልናው ይለምናል ብሎ ይናገራሉ። በእናንተ ዘመን ይሄ ታሪክ እንደማይደገም በጣም እርግጠኛ ነኝ። በወጣትነታችሁ ትሰራላችሁ፣ በስተርጅናችሁ ግን ትሰጣላችሁ። ስለዚህ እናንተን ለማመስገን ነው የመጣ ነው ብለን ስንል አያይዘን ደግሞ የምንሰጠው ሌላ አደራ አለን ማለት ነው። አደራችን መልካም ወጣቶች ስለሆናችሁ መልካም ወጣት መልካም ማንነት ይገኝበታል። ያ መልካም ማንነት ደግሞ ወደ መጣችሁበት ምድር ሁሉ ስትመለሱ አብሮም ይበተን ነው። ምርጥ ዘር ብዙ መዝራት አይጠበቅበትም። ምርጥ ዘር አንዱን ከዘራችሁት ፍሬው ይበዛል ማለት ነው። ስለዚህ እናንተ ደግሞ እዚ ጥሩ የሆነ የምርጥ ዘር ማፊያ ቦታ ነው ብያምናለሁ። ይሄ ምርጥ ዘር ወደ የሀገሩ ሲበተን የሀገሩን መልክ የቤተ ክርስቲያንን አቅጣጫ መቀየር የሚችል ትውልድ ናችሁና እንደ ክስተት እንደተገኛችሁ እንዳትቆጥሩት። ምናልባት ዩኒን ስለምትወዱት ፕሮግራሙ ደስ ስለሚላችሁ ፌሎሺፑ በጣም አስገራሚ ስለሆነ ከሆነ ከስራችኋል ማለት ነው። የእናንተ ዋናው ዓላማ የኢትዮጵያ ቤተ ክርስቲያን እናንተን ትጠብቃለች። አብዛኞቻችሁ እንደምታስቡት ቤተ ክርስቲያን ለእናንተ ቦታ እንደሌላት የሚታሰብባቸው መድረኮች ሰፊ ናቸው። ግን አንድ እውነት ብነግራችሁ የኢትዮጵያ ቤተ ክርስቲያን በሯ ለልጆቿ ክፍት ነው። ስለዚህ በሩን እንዳትዘጉት፣ ኦልሬዲ ክፍት ነው። እንዳትዘጉት። በተከፈተው በር ውስጥ ወደ መጣችሁባቸው አጥቢያዎችና ቤተ እምነቶች ስትመለሱ ያገባኛል ብላችሁ የእግዚአብሔርን መንግስት እንድታገለግሉ ላበረታታችሁ ፈልጋለሁ። ቤተ ክርስቲያን ብቻ አይደለችም፣ እናንተ የሀገርም ተስፋ ናችሁ። የሀገር ብቻም አይደላችሁ፣ የአህጉራችንም ተስፋ ናችሁ። የአህጉራችንም ብቻም አይደለም፣ ግሎባሊ ኮንትሪቢዩት ለማድረግ ራሳችሁ ማዘጋጀት ይጠበቅባችኋል። የትላልቅ ነገሮች ጅማሬዎች እጅግ በጣም ትናንሽ ናቸው፣ ግን መንገዶቻቸው በብዙ ተግዳሮት ውስጥ ተሂደው ማሸነፍ ግን ይቻላል። ስለዚህ ወንድሜ ዮናታን ሲጀምር በጣም በትንሽ ጀምሮ እንደነበር በረከት አቃለው፣ ግን አሁን በስቷል። እግዚአብሔር ለዮናታን የሰጠውን አይነት ራእይ በተለያየ አይነት መንገድ ይዞ ደግሞ የሚነሳን ትውልድ እግዚአብሔር ለኢትዮጵያ ቤተክርስቲያን እንዲያስነሳ ምኞቴም ጸሎቴም ናፍቆቴም ቅጀቴም ነው እሱ። ስለዚህ እግዚአብሔር ያንን ማድረግ እንደሚችል አምናለሁ። እግዚአብሔር የሚጠቀመው ደግሞ እንደምታውቁት በሰው አይን የማይገቡትን። ስለዚህ እግዚአብሔር እናንተ ወጣቶችን እንደሚጠቀምባችሁ 100% እንድታምኑ አልልም። ከዚያ በላይ እስከምትችሉበት ፐርሰንት መጓዝ ትችላላችሁ፣ ከመቶ ግን እንዳትወርዱ። እግዚአብሔር እናንተን መጠቀም ይፈልጋል። ወንድሜ ዮኒንና ቤተሰቡን እግዚአብሔር ይባርካችሁ። በርቱ።
የኢትዮጵያ ቤተ ክርስቲያን ከናንተ ጎን አይደለም እንለው በእናንተ ውስጥ ናት። ስለዚህ እግዚአብሔር ይባርካችሁ። እሺ በጣም ነው ማመሰግነው። ለኔ ሰርፕራይዝ ነው ያደረጉኝ እንደሚመጣው አላቀም። እንደገና ደግሞ አፕሪሼት ለማድረግ ዚድረስ እንደመጣጨው አላወኩም ነበር። ምናልባት እግረ መንገድ ከመጡ ብየነ ሲነገረኝ እንትን ያልኩት በጣም ነው ማመሰግነው። በጣም ነው ደስ ያለኝ። ለኔ በሚሊየን አይደለም በምንም ቋንቋ በላይ ነው ይሄ። እስካሁን ድረስ 2941 ወጣቶች ጌታን ተቀብለዋል። ከሁሉ በላይ ትርፉ እሱ ነው። የተዘራውን ዘር ደግሞ ጌታ እንዴት እንደሚያበቅለው እሱ በትክክል ያውቃል። ስለመጣችሁ ስላያችሁን አፕሪሼት ስላደረጋችሁን በጣም ነው መወዳችሁ። በጣም ነው አመሰግነው። እግዚአብሔር ይስጥልኝ። ዮኒን አስበቅጄዋለሁ። የኢትዮጵያ ገነት ቤተክርስቲያን እኔ ከሰንበት ትምህርት ቤት ጀምሮ ነው ተወልጄ ያደኩባት። ቤተክርስቲያናችን እኔንና መሰሎቻችንን የወለደች የተወሰናችሁም ደግሞ እዚህ ውስጥ እንደምትኖሩ በእርግጠኝነት አምናለሁ። የኢትዮጵያ ገነት ቤተክርስቲያን 72 ዓመት ሆኗታል። 70ኛ ዓመታችንን የፊት ለፊታችን አርብ፣ ቅዳሜ፣ እሁድ እናከብራለን። የዚህኛው ሳምንት የነገ ሳምንት የእሁዱን የምናከብረው በሐዋሳ ኢንተርናሽናል ስቴዲየም ላይ ነው። ስለዚህ የምትችሉት ሁላችሁ ያኔ ዮኒ ስለሚጨርስ አብራችሁኝ እዛ እንድታከብሩ ተጋብዛችኋል። ስጦታ ይዘውልን መጥተዋል። እሱን ናስቲ ሰልገን እሱ አለ እሱ ይቀበላል። በጣም ነው አመሰግናለሁ። ወዳችኋለሁ።